سلام تينا استلن يتوارد لاتشو هي شجر تايمز بيتسبوش عندما نلاتشو يلتهو يمرجاك إنتاجن إنه تجمعرال بألات عرب تاساس سمنتكن ولتشي أسرع مستمر تمرد هي شجر تايمز يمرجاك إنتاجن تكتاو شنا بيتكوداو شنا ستمتاجوالن تقلام نسرى بيامد يغن نابالن بماس ملكت باستلا لفوت ملكتاتشو يتالاتو تشاتشن علاما انداتشن بيتشاسهون هلاتشننم لما تفاتنسلو يفادرقوال يالتنقرو يتقلام نسرى بينا يمنغستاتشو آدغنيا يتبارو تلات ماننو يمرجاك نتاتشن ماتنطنيانو كسمونو يورميا كليل كفتنيا بالسلطانات بامارا كليل كأمس متو بلاي يامارا بلسقنا مريوچن لسب سباسك امتو تزاز يسطنو سيبال نبر لمونو بطلانتنولو تيتكيرو يامارانا يورميا كليل يبار دارو يبلسقنا مريو سب سبا بمن ملكو تتناقق دولا قرش مقت تكيرو بطار بتبالو يبار دارو يبلسقنا مريو جيغارا سب سبا ليلانيو يمرجا كنتاتشن ماتنطنيانو ندتلمدو يسماتشو نبراتشون كويو የዞተር አክብሮታዊ ግብዣችን ነው ለቻናላችን አዲስ ሆናችሁ ሰብስክራይብ አድርጉ ተወዳጁን አዳዲስ መረጃዎችን ታገኙበታላችሁ የዞተር አክብሮታዊ ግብዣችን ነው ወደ ዝርዝር ጉዳያችን እናምራችሁ ተክላም ስራብያመድ በክርስቲያኖች ዘንድ የኢየሱስ ክርስቶስ የልደት በዓል የርቀ መጀመሪያ ተደርጎ ይወሰዳል ሲሉ የልደት በዓልን በማስመልከት መልእክት አስተላልፈዋል በዚህ መልእክታቸው የልደት በዓል ዝም ብሎ የተገኘ ሳይሆን ከቤተልሔም እስከ ቀራንዮ ከልደት እስከ ስቅለት ከበረት እስከ እርገት ድረስ ዋጋ የተከፈለበት ነው ሲሉ ይፋ አድርገዋል አንዳንድ ሰዎች ዛሬ ኢትዮጵያ ያስተናገደች የምትገኘው እጅግ የከፋ ሰቆቃ አሁን የተጀመረ ይመስላችኋል ባናቸው ተክላም ስሩ በዚህ መልእክት የወቅት ዘሩ ጎምርቶ አፍርቶ ያየነበት ወቅት እንጂ ዛሬ ላይ የተዘራበት አይደለም ባናቸው የታሳስ መከር የሚዘራው በሐምሌ ነው አንዳንድ ሰዎች ትላንት እኮ እንደዚህ አይነት ነገር አልነበረም ይላሉ ዘሩ ከመድር በታች በመብቀል ላይ ስለነበረ አላስተዋልነውም ሰርዶ አድጎ እግር መጥለፍ ስላልጀመረ አልተቸገርንም እንክርዳዱ በስቶ ራስ ማዞር ስላልጀመረ አልታወቀንም እሾህ አፍጥጦ ሰውነት መዋጠት ስላልጀመረ አልለየነውም አሜኬላው በርክቶ እግር ለማድማስ ስላልደረሰ ከቁባል ቆጠርነውም እንጂ ክፉ ዘርስ እየበቀለ ነበር ሲሉ በመንግስታቸው የሚታየው በኢትዮጵያ ታሪክ ተሰምቶ ታይቶ የማይታወቅ ሰቆቃ ያደረ የነበረ ዘሩ ቀድሞ የተዘራ ነው ሲሉ አስተባብለዋል ተክላም ስሩ ወደ አዲሱ ብርሃን እንምጣ ያለ ሲሆን አዲሱ ማንነት አዲሱ ምራፍ የጋራ ታሪክ ስንሰራ የትናንቱ ታሪክ ያግባባናል አዲስ መንገድ ስንጀምር የትናንቱ መንገድ አጣላንም አዲስ ዘመን ስንወጥን ያለፈው ዘመን አይለያየንም አዲስ አላማን ገበን ከተነሳን የትላንቱ አላማ አጨቀጭቀንም ሲሉ በመልእክታቸው ተማጽነዋል ያንዳችን ጥላት ሆኖ የሌላችን ወዳጅ ሊሆን የሚችል አንዳችን ታመን ሌላችን ጤነኛ መሆን አይታሰብም አንዳችን ጎሎብን ሌላችን ሙሉ ልንሆን አንችልም አንዳችን ተከፍተን ሌላችን ደስተኛነትን ማጣጣም አንችልም ብለዋል የጥላታችን አላማ አንዳችንን ጠቅሞ ሌላችንን መጉዳት ሳይሆን ሁላችንን ማጥፋት ነው የሚሉ ጠቅላይ ሚኒስትሩ ዲያብሎስ መጀመሪያ አዳምና ሔዋንን አካሰሰ ቀጥሎ ሰውን ከፈጣሪው ነጣጠለ ከዚያ ሰውን ከመኖሪያው ከገነት አፈናቀለ እሾህና ሚካላ እንዲበቅል አድርጎ ሰውንና ምድርን አቆራረጠ ባናቸው ጥላታችን አንዱ ህዝብ ከሌላው በማጋጨት ሳይቆምም አንዱን ህዝብ እርስ በርሱም ያባለዋል ክልልን ከክልል ዞንን ከዞን ወረዳን ከወረዳ ጎጥን ከጎጥ ቤተሰብን ከቤተሰብ ባርን ከሚስት ልጆችን ከወላጅ ያባላ ዓለምን ሁሉ የግጭትና የጥባው ደማ ማድረግ ነው ምኞቱ ሲሉም ተደምጠዋል ጠቅላይ ሚኒስትሩ ስለዚህ ቆም ብለናስ መንገዱ ለአዲስ ኢትዮጵያ የሚበጅ ለሁላችንም በክቶ የሚተርፍ አዲስ ማንነት ይዘን እንደገና መወለድ ነው ብለውታል ታሪክ ማለፍ አይቀርም ታሪክ መለወጥም አይቀርም ቁም ነገሩ የታሪክ ተከሳሽና ተወቃሽ ወይንስ ተዘካሪና ተሞጋሽ እንሆናለን የሚለው ነው ብለዋል ከሩቅ መጥተው መሲሁን እንደተገናኙት ጠቢባን ሰባ ሰገል ታሪክ እንሰራለን ወይስ እንደ ሄሮድስ ታሪክን ለማጥፋት በንጹሃን ላይ ሰይፍ እናነሳለን የሚለው ነው ሲሉም በመልእክታቸው መክረዋል የነዚህን ጥያቄዎች ትክክለኛ መልስ ማግኘት ኢትዮጵያ በአዲስ ልደት መንገድ እንደተጓዘች የጌታችንና የኢየሱስ ክርስቶስ ልደት እንድታከብር ባለበቂ ምክንያት ያደርጋታል ሲሉም ጽፈዋል የአማራና የኦሮሚያ ብልጽግና ፓርቲ አመራሮች የተገኙበት የብልጽግና ፓርቲ በባህር ዳር ከተማ ስብሰባ ማካሄዱ የሚታወስ ነው። በዚህ ስብሰባ አቶ አገኘሁ ተሻገር፣ አቶ ሽመልስ አብዲሳ እጅግ ከፍተኛ ትችትና ተቃውሞ እንደገጠማቸው መረጃዎች ያሳያሉ። ዱላ ቀረሽ ነው በተባለበት በዚህ የብልጽግና ፓርቲ የባህር ዳሩ ስብሰባ ከመረጃ ፈተላኪዎች ጥቂት ጥቆማዎች ሙሉ መረጃ የተለቀቀ ባይሆንም የፓርቲዎቹ የጋራ መግለጫ ግን ትላንት ምሽት ላይ ይፋ ሆኗል። በዚህ የጋራ መግለጫ ላይ የአማራው ብልጽግና ፓርቲ ኃላፊ አቶ ግርማ ሽጥላ፣ የኦሮሚያ አቻቸው አቶ ፈቃዱ ተሰማ በጋራ በሰጡት መግለጫ ለሁለት ቀናት በባህር ዳር ከተማ ሲካሄድ የቆየው የመሪዎቹ ውይይት ብሔራዊ አንድነት ለዘላቂ ሰላምና ሁለንተናዊ ብልጽግና በሚል መሪ መልእክት እየተደረገ ነው ብለዋል። የአማራ ክልል ከኦሮሚያ ክልል ጋር ብዙ ማህበራዊ መስተጋብርና ሰፊ መልክዓ ምድራዊ ወሰን የሚጋራ እንደመሆኑ መጠን ሁለቱ ክልሎች ጋራ የሰላምና የልማት አጀንዳዎቻቸውንም ሆነ የሚገጥሟቸውን ፈተናዎች ለመፍታት ተደጋጋሚ የአመራር ለአመራር ውይይቶችን በማድረግ ውጤታማ ስራዎችን ሲሰሩ የቆዩ ናቸው ብለዋል።
አቶ ግርማ ሽጣላ የባህር ዳር ምክክርም ጥልቅ ያመራር አመራር ውይይቶች በማድረግ ያጋጠሙ ፈተናዎችን እንዴት እንፍታ በሚል የጋራ መፍትሄ ለማስቀመጥ ይታቀረበት ነው ሲሉም ተደምጠዋል። ጽንፈኝነት በየርም ክልልም ሆነ ሃይማኖት የለውም ማለት አቶ ግርማ የጋራ ፈተናዎችን ለእውነት ለሐቅ ቁመን በጋራ መታገል ለህዝባችን ሰላምና ብልጽግና እውን የምናደርግበት የሁሉ ጊዜ መፍትሄያችን መሆኑን ተገንዝበን በጋራ የመፍትሄው አካል ለመሆን ተግባብተናል ነው ያሉት። የአማራ ክልል መንግስት አመራር በባህር ዳር ከተማ እንደተደረገው ሁሉ በቀጣይ ከኦሮሚያ ክልል መንግስት አመራር ጋር የጋራ ውይይት ለማድረግ እቅድ የተያዘ መሆኑን አቶ ግርማ ለጋዜጠኞች ተናግረዋል። የኦሮሚያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ በበኩላቸው የሁለቱ ክልል አመራሮች የምክክር መድረክ ውጤታማ ነበር ያሉት ሲሆን ተባብረን ያስመዘገብናቸው ድሎች ምንድን ናቸው? የገጠሙን የጋራ ፈተናዎችስ እንደዚሁ ፈተናዎችን ልንፈታ የምንችልባቸው የጋራ መፍትሄ እርምጃዎች የትኞቹ ናቸው? የሚለው መሰረታዊና ዝርዝር ጉዳዮች ላይ በመምከር የጋራ መግባባት ላይ እየተደረሰበት ውይይት ነው ብለዋል። ባለፉት የለውጥ አመታት ሰፊ አስተዳደራዊ ወሰን ጥልቅ ማህበራዊ ግንኙነትና ሰፊ ቁጥር ያለውን የአማራና ኦሮሞ ህዝብ በማጋጨት ሀገር ለማፍረስ ያለመ የውስጥና የውጭ ኃይሎች ቀድመው የሚጭሩትን እሳት በማጥፋት የህዝቡን አንድነት ለማስፋት ሰፊ የአመራር ለአመራር ምክክሮችን በማድረግ ውጤት አምጥተናል ሲሉም አቶ ፍቃዱ መፍትሄው በእጃችን ነው ሲሉ ተናግረዋል። ፍቃዱ ይቀጥላሉ። በጋራ ዘምተን የኢትዮጵያን ህልውና ያስቀጠልንበት የህዳሴ ግድብን ለውጤት ምዕራፍ ያበቃንበት ዘርፈ ብዙ ዲፕሎማሲያዊና ዓለም አቀፋዊ ጫናዎችን ተቋቁመን ለድል የበቃንበት ጊዜ ላይ እንደመሆናችን ዛሬም የሚገጥሙን የውስጥም ሆነ የውጭ ፈተናዎችን የመፍታት ሙሉ አቅም ያለን ብቻ ሳይሆን በጋራ ስንቆም የማናሸነፈው ችግር እንደሌለ መረዳት ይኖርብናል ብለዋል። የብልጽግና ፓርቲ አመራር አንድነት ፈጥሮ ሰላምና መረጋጋት አስፍኖ ፍትሃዊ የጋራ ተጠቃሚነትን ለማረጋገጥ የሚያስችል የኢትዮጵያ ብልጽግና ውል ለማድረግ የሚችል ፓርቲ ነው ሲሉ አቶ ፍቃዱ ጽንፈኝነትም ሆነ ሌሎች አብረው ማድረግና ሀገራዊ አንድነትን ፈተናዎች በጋራ መታገል አለብን ሲሉ ይፋ አድርገዋል። የዕለት አርብ የመረጃ ቅኝታችን ያደመጣችሁትን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ ሆነላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።